መጀመሪያ ልጃችን ነው ያራት አመት ተኩል አከባቢ ሲሆን ነው በደርግ ጊዜ አገር ጥለን የወጣ ነው እስር ቤት 10 አመት ነበርኩ 20 አመት ደግሞ ጋንግ ሊደር ነበርኩ ባንክ እየዘረፍኩኝ ድራግ እየሸጥኩኝ ብዙ ብዙ ትልልቆች በብዙ አይነት ወንጀል ተሰማርቶ የብዙ ወንጀለኞች ዋና የነበረ ሰው ነው ለየ ድንቅ በሆነ መንገድ ይጣቀምበታል ለክብሩ የሚፈልገው ልጅ ነው ብሎ አለኝ ሰዎች የሚወዱኝን በቃ ብዙ ብዙ ሰውን አጎድቻለሁ ሰውን ገድያለሁ እስር ቤትን ሰውን አሰቃይቻለሁ በምን ኖርበት አገር በስዊድን ከላይ እስከታች ሁሉም ያውቃል የጥልቁ አገልጋይ የነበረ ወጣት ነው Han sa till mig, om du väljer idag ge mig 100%. Tänk dig, jag sitter nu i en källare med en pistol och ska gå och göra någonting dumt. Så tala Gud till mig. När jag säger så Israel, som hon tar då, betsaggav. Jag gäll glädjellem, betsaggav. እና ደሞ ሊስት ነበርኝ ሊስቱ ደሞ ሰዎችን ምገላለኝ ገንዘብ ይሰጠኝ ስለሱ ይሄም ስራም ነበር ሁሉ ሚሊየን ብዙ ሚሊየን አርጋለሁ ብዙ ሃውስ ነኝ መኪናዎች ማለኝ ኔምት ሁሉ ነገር ተሰጥቶኛል አቃለሁ እኔ ምንም ነገር እሱ አልሰጠኝም ሰላም Han sa till mig, om du väljer idag ge mig 100%. Tänk dig, jag sitter nu i en källare med en pistol och ska gå och göra någonting dumt. Så tala Gud till mig. በገንዘቡ ንጀው በፓወርም የፈለኩትን ቦታ ሄጄ ሰው እንደምንዲፈራኝ ሪስፔክት እንዲያደርገኝ እሱ ብቻ አይደለም ፍላጎት የነበረው ሰላም ነው የፈለኩት ምን አይነት ላይፍ ነው እንደዚህ ለምን እኖራለሁኝ እንደዚህ ስል ሴም ሰከንድ ውስጥ ቤስመንቱ ልክ እንደ ቦምብ ፈነዳ ቡም ማለ እግዚአብሔር ደግሞ እዛ ድረስ ሄደህ ያየኸውን አይተህ ትመጣለህ ከዛ በኋላ የኔ አገልጋይ ትሆናለህ ነው የእግዚአብሔር ዓላማ ደግሞ መሞት ነበር የፈለኩት ብቻ እሱ ኢዚ ዌይ አውት ነው ቶሎ ወጣለሁ በቃ እንደሱ ነው ያሰብኩት same moment in Gabriel is felik satan no man tilik brauqo awqo keftelinyal alat diabilos yamelteu ndone yawqal bandand neger lay libbe baka betam tesebro neber lik inde usha na yaregin satan ana demo Gabriel ndezi lenyal anta ahun tilik menger lay yerk no yer demo betam yeqoshasha menger no ale yesus adaneng alqo choza qome zaus danyaun adinonyal alqo هون بسويدن ببيت كريستيان درجة توت بمنجس درجة بتمرت بيتوج تفلقي سون ሰላም ለእናንተ ይሁን ሰላም ናችሁ የጌታ ሰላም ከእናንተ ጋር ነው ከሁላችንም ጋር ነው እግዚአብሔርን እጅግ አድርገን እናመሰግናለን በጣም ደስ ብሎኛል ሞድህ ማከብርህ አፖስትሌ በዘመናችን እግዚአብሔር የሰጠን አገልጋያችን ስለሆንክ በጣም ነው የምንወድህ እና ክብር ለእግዚአብሔር ይሁን ታሪክ አለን ይሄ ቤተሰብ ታሪክ አለው አሁን አይደለም የምጀምርላችሁ 24 ሰዓት የማይበቃንም ግን ባጭሩ አንድ ነገር ልላችሁ ፈልጋለሁ እግዚአብሔር ፈቅዶ ቀጣይ ጊዜ በሚመጣበት ጊዜ ሰፊ ጊዜ እዚህ ወንበር ተዘጋጅቶ በጥያቄና በመልስ ለብዙ ትምርት እንዲሆን ለብዙ ቤተሰብ ትምርት እንዲሆን እናደርጋለን ይሄንን ቃል ገባለሁኝ ላሁን ግን በአጭሩ እንደዚህ እናደርጋለን ማለት ነው እግዚአብሔር ታላቅ ነገር አደረገልን ለዚህም አሜን ይባላል እንጂ ታላቅ ነገር ያላደረገለት ሰው የለም እዚህ
በተለይ ለኛ ትንሽ እንደው ወሰድ ላርገውና ለኛ ታላቅ ነገር አድርጎልናል ለኛ ቤተሰብ ለባለቤቴና ለመጀመሪያ ልጃችን ደስ ብሎናል ደስ ይበላችሁ ባካችሁ ደስ ይበላችሁ ደስታችን ለእግዚአብሔር ለሱ ይሆንለት ክብር ለእግዚአብሔር ይሁን እንዳልኳችሁ ከመጀመሪያ ጀምሮ ከተጀመረ መቋረጫ ስለሌለው እንዲሁ በአጭሩ እንደዚህ ልበላችሁ ይህ የምታዩት የመጀመሪያ ልጃችን ነው ስሙ በጣም የሚያስደንቅ ስም ነው በጸጋው ይባላል ለዚህም ክብር ለጌታ ይሁን በጸጋው ይባላል የመጀመሪያ ልጃችን ነው የአራት አመት ተኩል አከባቢ ሲሆን ነው በደርግ ጊዜ አገር ጥለን የወጣ ነው ለብዙ አመት ነው ውጭ የምንኖረውና እዛ ከሄደ በኋላ ቲንኤጅ ውስጥ ከገባ በኋላ በውጭው ዓለም ያለው ጨለማ ክፉ አራዊት ወሰደብን በላብን ከነነፍሱም ውጦት ነበር ይገባጨዋል ከነነፍሱም ውጦት ነበር ለብዙ አመታት ከ25 አመት ያላነሰ የት እንዳላናውቅም በአለም ዙሪያ በብዙ አይነት ወንጀል ተሰማርቶ የብዙ ወንጀለኞች ዋና የነበረ ሰው ነው ይሄ ምናልባት ምንድነው ልትሉ ትችላላችሁ እንዳልኳችሁ ነው ሌላ ጊዜ በሰፊው እምናወራው ነገር ይሆናል ማለት ነው ከ25 አመት በላይ በጨለማው ውስጥ በጠላት በዲያብሎስ እጅ የእርሱ የጥልቁ አገልጋይ የነበረ ወጣት ነው እኛ እንደ ክርስቲያን እንደ አገልጋዮች ብዙ እንጸልያለን ተጨንቀን ግራ ገብቶን ምናደርገው ነገር አጥተን ምንድነው ምን ሆነ ምናደርገው ብለን እግዚአብሔርን ብዙ ጊዜ እንለምን ነበር እግዚአብሔር ደግሞ ለካ አላማ ነበረው እና በውሃ ውስጥ ሲያልፍ ውሃው አልበላው በእሳት ውስጥ ሲያልፍ እሳቱ አልበላው አውሎ ነፋስ ጠርጎ ሲወስደው ለካል ወሰደው እግዚአብሔር ከእርሱ ጋር ነበር ያራት አመት ተኩል ያህል ያራት አመት ተኩል ወደ 5 አመት የሚጠጋ ነው ባለቤቴና የሱታናሽ አለ አገር ለቀን በመንወጣበት ጊዜ በጨለማ በሚሄዱበት ጊዜ መልአክ ታየው ሰማይ ላይ እንደዚህ ለሊት ነው 10 ሰዓት አከባቢ በሚሄዱበት ጊዜ ጨለማ ነው እና መልአክ ታየው ምን አለው ያምሳት አመት አከባቢ ነው አይዞህ በጸጋው አይዞህ እኔ ከአንተ ጋር ነኝ አለው ያሳጠርኩላችሁ ነው እንዳልኳችሁ ሌላ ጊዜ በሰፊው ቃል እንገባለን በሰፊው ያወራዋል እሱ እና ብዙ አልነገረንም እንግዲህ 5 አመት ብዙም አራት አመት ተኩል አካባቢ ብዙም አልነገረንም እዛ ዓለም ውስጥ ገባ ጨለማ ውስጥ ገባ ከዛ ወጥቶ ነው የሚያወራልን መልአክ እኮ እንደዚህ ታየኝ እኮ ብሎ የሚያወራልን ከብዙ አመት በኋላ ነው እና እዛ የምንኖርበት አገር ቲንኤጅ ገባ ከዛ በኋላ ያው ብዙ ደረሰ ብዙ አደጋ ብዙ በጣም የአይደንቲቲ ነገር የነገር ብዙ ነገር ደረሰበት ከዛ በኋላ ሳይወድ ዓለም ውስጥ ገባ እንግዲህ በዓለም ውስጥ ያለው ስራ የቀመሳችሁ ያያችሁ ሰዎች ታውቃላችሁ እና ይሄ ነው ብዬ ልነግራችሁ አልችልም እና ያላደረገው ወንጀል የለም በምንኖርበት አገር በስዊድን የታወቀ ነው እሱ ከላይ እስከ ታች ሁሉም ያውቀዋል እና እሱ አለ ከተባለ በቃ እና ማአት ፖሊስ ይከባሉ ምንም በተአምር የሚወጣበት ጊዜ አለ
ብዙ ጊዜ ታስሯል ከ10 አመት በላይ በጣም ከባድ እስር ቤት ውስጥ ታስሯል ብዙ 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 መጥፎ ነገር በሱ ላይ ደርሶበታል መጨረሻ ላይ የዛሬ 6 አመት አከባይ መስለኛል ወደዚህ ይዘን መጣን 5 አመት አከባቢ አዎ ለጸሎት ይዘን መጣን አዋሳ ሄድን የእግዚአብሔር ሰው ጸለየለት ከዛ በኋላ ባለቤቴ ይሄ ሁሉ በሚሆንበት ጊዜ እየከፋ ነው እየሄደ ወደ ጥልቁ እየገባ ነው ያለው በጣም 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 ጠላት ዲያብሎስ ያመለጠው እንደሆነ ያውቃል በአንዳንድ ነገር ላይ እግዚአብሔር ደግሞ እዛ ድረስ ሄደ ያየውን አይተ ትመጣለህ ከዛ በኋላ የኔ አገልጋይ ትሆናለህ ነው የእግዚአብሔር ዓላማ ደግሞ እና የዛሬ 5 አመት ይመስለኛል ባለቤቴ ጌስት ሃውስ ትገባለች ዋናው ትልቁ ነገር እንግዲህ እዚህ እንዲቆም ያደረገው ነገር ምስጢሩ ለነግራችሁ ነው ገባች እኔም ገብቻለሁ ተደንቄ ወጥቻለሁ ያልተደነቀ የለም መቼም አይደለም እዚህ ጌስት ሃውስ ገብታችሁ ያልተደነቀ ያልተገረመ ሰው የለም አንዳንዴ ይጠራጠራል እንዴት እሺ ይሄስ ይሄስ ይሁን እሺ እኛ ያላሰብነውን ሰው እኛ ያላሰብነውን ነገር እሱ ሲተረትረው አይ በቃ አሁን ምንም አሁን አፍ የለንም እናወራበት ጊዜ ያልንበት ጊዜ አለ በኔ በኩል እና ይዛ ገባች ለጸሎት ከዛ እሷ ትናገረው ምክንያቱም እኔ ስላልነበርኩም የዛን ጊዜ ባጭሩ አንቺ ተናገሪው ክብር ለእግዚአብሔር ይሁን እግዚአብሔር መልካም ነው ይሄንን ጊዜ ስለሰጠን እጅግ አድርጌ እግዚአብሔርን አመሰግናለሁ እግዚአብሔር መልካም ስለሆነ እግዚአብሔር ያው ታላቅ ነገር አደረገልን እኛም ደስ አለን እንደሚል እኛ ደስ ብሎን ነው በእግዚአብሔር ፊት የቆምነውና እግዚአብሔር ስሙ ይባረክ ነገሩን ለማሳጠር የዛሬ ያ 2018 በፈረንጅ አቆጣጠር ኦገስት መጀመሪያ ላይ ገባሁ ጌስት ሃውስ እና ልጃችን ያው ቀደም ሲል ያው ብዙ የእግዚአብሔር የተስፋ ቃል ነበረ በ2004 እግዚአብሔር የማላቀውን ሰው ነጭ ነው መጥቶ ፊት ለፊት መጣና አንቺ የምትቸገር ቤት ልጅ አለሽ ወንድ ልጅ አለሽ አለኝ አዎ ከዛ በኋላ እግዚአብሔር በተለየ ድንቅ በሆነ መንገድ ይጠቀምበታል ለክብሩ የሚፈልገው ልጅ ነው ብሎ አለኝ እና እግዚአብሔርን ያመሰገንኩ ያው እንጸልይ ነበር ማለት ነው እንግዲህ 2004 ማለት የዛሬ 20 አመት ማለት ነው ከዛ በኋላ ደግሞ ያው 2017 ቀደም እንደተናገረው እዚሁ መጣን ይዘነው መተን ያው ወገኖች እነዚህ እግዚአብሔር ሰዎች ጸለዩለት እግዚአብሔር እንደሚፈልገውና በድንቅ እንደሚጠቀምበት ተናገሩ ከዛም ትንሽ ህይወቱ ትንሽ ተለውጦ መስመር መያዝ ጀመረ የተወሰነ ጊዜ ከዛ ግን እንደገና ተመልሶ ወደ ነበረበት ወደ ባሰ ሁኔታ ገባ እና ጌስት ሃውስ ስመጣ እሱ በጣም በከባድ ሁኔታ ነበረ እና የእግዚአብሔር ሰው እስራኤል ገብቼ እንጸልይ ጸልይ ተንበርከክ ያለኝና ተንበረከኩ ከዛ ገና ከመንበርከኬ ስሙን ጠርቶ በጸጋው ያገልግል አይደለም በጸጋው ሲለኝ እኔ ለራሴ በጣም ሾክ ነኝ አዎ አሜን ያገልግል ብዬ ያው ይሄንን ነው የተናገርኩት በወቅቱ ግን የነበረበት ሁኔታ በጣም ከባድ ሁኔታ ነበርና የስድስት ወር ልዩነት ነው ማለት ነው እግዚአብሔር በድንቅ ህይወቱን ሊለውጥና ሊገናኘው የወሰነውና ይሄንን ፓርት ራሱ ቢናገረው መርጣለሁ እንዴት ጌታ እንደተገናኘው በጣም አስከፊ በሆነ ሸላሬ ወይም አንደርግራውንድ ውስጥ ገብቶ ራሱን ለማጥፋት ፈልጎ በተዘጋጀበት ሰዓት ነው እና ያቺን አጭር ፓርት እና ትንሽ ቁልፍ የሆነችዋን ነገር ቢናገር ደስ ይለኛል ያትሩ ዴቤት አይደል
መልካም እንግዲህ አሁን እሱ የሚለን ነገር ደግሞ አለው በጣም ረጅም ነው ታሪኩ ግን መጨረሻ last minute የሚባል አለ የመጨረሻ ሞትና ሽረት ሞትና ሽረት የሚባል ሰይጣን አለቅህም እግዚአብሔር ደግሞ እጁን አጣምሮ ያያል እስቲ ምን ልታረግ ነው ይሄን እንደሆነ መርጨዋለሁ ተነግሮለታል ያገለግለኛል ብሎ ለካ እግዚአብሔር ተናግሮ ሰይጣን ደግሞ ውሸታም ነው ያያል እንላለን ግን አያይም እግዚአብሔር የተናገረውን አያውቅም እግዚአብሔር ግን ተናግሮት ነበርና እንዳለችው ስሙን ጠርቶ ያገልግል አይደለም ያገልግል ስትባል ስትነግረኝ በቃ እኔ ሰማይ ላይ ነው ወጣሁት እውነትም አሁን በስዊድን በቤተ ክርስቲያን ደረጃ ተውት በመንግስት ደረጃ በትምህርት ቤቶች ተፈላጊ ሰው ነው የመንግስት ትምህርት ቤቶች ናቸው እኮ እባክና መግለጫ ስጥልን እባክና አስተምርልን ወጣቶችን እየተባለ እረፍት የለውም ያገልግል አይደል አዎ ያገለገለ ነው አሁን የመጨረሻው የሚለወጥበት እግዚአብሔር የተናገረው እንዲፈጽም ያለበት ጊዜ እርሱ እንዳለችው ባለቤቴ መጨረሻ በጣም አስከፊ ህይወት ውስጥ ነበር ራሱን ሊገድል ሽጉጥ መጠጥ ነገር ሁሉ ነገር ይዞ ዳውን ፔመንት ቤዝመንት ሰው የሌለበት እዛ ገብቶ ሽጉጥ አለዚ መጠጥ አለ ድራግ አለ በቃ እዛው ራሱን ገድሎ በቃ ለመሰናበት ነበር የመጨረሻው እግዚአብሔር እንዴት እንደተገናኘው እንዲናገር የምንፈልገውና ለሱ እድል እንሰጣዋለን ምናልባት በስዊድንኛም ይቀለዋል በአማርኛም ደብለቅ ሲያደርግ ጎበዝ ነው ለነገሩ ከዛች ሞመንት ጀምረ ጌታ ኢየሱስ በጣም ትልቅ ነገር አድርጎልኛል አማርኛ ትንሽ ይገባቸዋል አይደል ጌታ ኢየሱስ ይባረክ ስንት ነበር አሁን 5 አመት ሆነ አይደል አ 5 አመት ነበርኩ ቤስመንት ውስጥ የኔ ላይፍ ስቶሪ በጣም ዲፍረንት ነው ወደ 20 አመት ከበላይ ተከሱ እስር ቤት 10 አመት ነበርኩ 20 አመት ደግሞ ጋንግ ሊደር ነበርኩ ጋንግ ነበር እንዛ ስዊድን ባንክ እየዘረፍኩኝ ድራግ እየሰጥኩኝ ብዙ ትልልቆች amount እና ደግሞ ቀዳዳ ነበርኝ ትልን ቀዳዳ ልቤ ውስጥ አላወኩም ለምን እንደዚህ በቃ የሰይጣን የተከተልኩትን ሳላቆ ብላይንድ ነበርኩ ልቤው ደግሞ ፍላጎት የነበረው ሰላምን ብቻ ነው የፈለኩት በገንዘቡን ይዤው በፓወርም የፈለኩትን ቦታ ሄጄ ሰው እንደምዲፈራኝ ሪስፔክት እንዲያረገኝ እሱ ብቻ አይደለም ፍላጎት የነበረው ሰላምን የፈለኩት እና ይሄን ነገር ሳረግ ቀስ በቀስ የተቆረ መጣብኝ እና ደግሞ ቤስመንት ውስጥ ገብቼ ሁሉ ሚሊየን ብዙ ሚሊየን አርጋለሁ ብዙ ሃውስ ነው መኪናዎች ማለኝ ኔምት ሁሉ ነገር ተሰጥቶኛል አቃለሁ እኔ ምንም ነገር እሱ አልሰጠኝም ሰላም ስልጣኑ ደግሞ ምፈልገው ነገር እግዚአብሔር ነበር ያለው እና ቤስመንት ውስጥ ዛታች ቁጭ ብዬ ብቻዬን እና ደግሞ አንድ ሊስት ነበርኝ ሊስቱ ደግሞ ሰዎችን ምገላለኝ ገንዘብ የሚሰጠኝ ስለሱ ይሄም ስራም ነበርኝ በቃ ምንም ሪስፔክት አልነበረኝ ለራሴ ልብ ለኔ ራሴ ላይፍ ለሌሎችም ሰው ላይፍ ምንም ሪስፔክት አልነበረኝም መሞት ነበር የፈለኩት ብቻ እሱ ኢዚ ዌይ አውት ነው ቶሎ ወጣለው በቃ እንደሱ ነው ያሰብኩት እየከተልኩ በቃ ይዞኝ እንደዚህ ልክ እንደ ውሻ ነው ያረገኝ ሰይጣን ሳላቀው ሳልፈልገው እዚህ ሂድልኛል እሺ ይሄዳለሁ እና ደግሞ አንድ ቀን ደግሞ አሁን ይበቃል እግዚአብሔርን ልቤን መስጠት ፈልጋለሁ ያሰብኩ
كتت عند سوسا سب عن لي لانجر حسا بيسات إنجال إين يوم بنك زرفنا 10 مليون سات أهلو سو يودم يدا ولينا إنجرينال إين يوم كفل أهلو إين يوم دمو كل فعله هول جبت بتشام تاو بتعمل غير مالكو same moment in Gabriel is felling say that anuma tilik barako awko keftelinyal selesu ndezi yanekeng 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 min largal kulasu basement us gabichi betam betam dekmoing na betam betas betam tasfa korichi henyon demo list yes afkun andenyon lujun henyon betam malodo gang leader neber henum gallo allo heny 1 million isetenyal henyon لسونو بي هنجاونس أركي بالا ملسالون ده سواسي بينه بكو بالا كуч بي هندزا لبيه بكا بتأم تصبرونه بير النارمو عن دمس متى دمسو دمو لكن explosion يج أو كولي بيوس زجابوري lemon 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 يعني life lemon دزينو مايرة با life منور الفلقم But I'm the most so disappointed that I get a lot about it. And I think that's not my attention. So what you're drinking, but I'm busy, busy, so I'm going to chalo, so I'm going to yellow, reservating, so I'm going to chalo. I mean, I need life now. There's to be lemon, lemon, nor alone. And as he said, same second, basement two, like in a bomb, Fanada. Boom, wala. أني دمو تاتيشي دراغوس يجي سلاس سكرية سلا نبركو بكا بعد سكن دمو كلير هونكو كباشو تملسكو أنا دموز جايبن دزيلين عن أنت هون تلك تلك من غير لا يهرك نو هير بدمو بتأم هي كوشاشة من غير نو عليه سفينة كوشاشة نو عليه أنا دمو أرات غدا في رهوا لا لا شو دو سيكسكات عم بسويديش تنشغلوا من مايلم اوكي دو سيكسكات فيرا توستيك نو دون فيرا هولن دو سيكسكات تو اوف دوم من دوم تو فرام فري كوم دا داري ولاتون هيروال ولاتون دو مو يغلوها ياتوبال يتشرشا ندن ناز زاكو مي تمن جون دزي يجي بند بزينياو اجل يا هولت بيستول من فينسترا سيدا ب كان يوكل امي جون شالو شكو يا تيتار موتن فيجن داري شالران نا فيت ليت ان اندر جراوند اسوينا يا vision setting malatno be vision demo okay ba amara nge katralu ikalal be vision sayo and and tilik mengedu ani mehedbeten betam tukur no na this gaber indez yaling libe ust enyaun chellema menged igellahal teketelk gin zare and chance setahallo 99% weim 50% wei 20% setting leni minim marlem mal منم نجار عالم جن عند 100% سبت هين لبهن النا أن أنت تكتلين يانتن لايف ميركلز النا واندر سبت أهلو علي النار ما سايين 99% عندن يوم بروسنت يار سبت هين عندنا يوم بروسنت ترسبت هينين سيطان هولت زيرو يارك بطل علي أن هولون يوصد بحال عند الزبلوين أني دي مقرمين هين يو بتعم تلك نقرنا بنا اللي بيوستمو أصر كفلوش نبارة بينا أسايين فيجنو دوم نقرنا يانتن هون سمنتون بروتشون لاني ستة حال جني هي هولتون على ستة هينين مالين سجابر تنبركي كيزا ألقباني أني دي ما أقالو هين يو هولتوشون بري على ستة وطن أقالو عندنا يو سوري نو Sorry, Hazen. Ah. Oh, andra var oförlåtelse. Och det hade ätit mig hela mitt liv. Då sa han till mig så här. Han sa till mig, om du väljer idag ge mig 100%.
Om du väljer att följa mig. Om du väljer att följa mig. Så visa där mig en smal väg. Om du går med mig så kommer jag aldrig lämna dig. Tänk dig, jag sitter nu i en källare med en pistol och ska gå och göra någonting dumt. Så tala Gud till mig. Och då sa han till mig, den första miraklet du ska få är... är frid. Salam zat ahlu alayn. Andra miraklet var jag skulle få helande. Tredje miraklet var att jag skulle få frihet. Fjärde var att jag skulle gå in i min kallelse. Och femte miraklet var att jag skulle få en relation med min familj och få en fru. Jag ska ge din fru. De här miraklerna visade han mig. Om du knäböjer dig nu så ska du få och följa mig. Jag sa ja till honom där. Och det kom en kraft från himlen. Och fyllde mig och fyllde mig och fyllde mig. Och bröt varenda kedja i mitt liv. Och när jag öppnade mina ögon. Jag såg färg första gången i mitt liv. Färger, jag såg färger. Och sen efter det så kände jag en frid. Och den fyllde mig. Och jag står på den än idag. Först visste inte jag vad det var och vad han menade. Frihet sa han till mig. Så när jag åker till tingsrätten. Tre veckor efter nu den här källaren. Det är fullt med poliser överallt. Jag går in och jag kände en frid. Och jag hörde heliga anden sa till mig. Och han sa till mig så här, heliga anden, sanningen gör dig fri. Och jag när jag gick in i tingsrätten och satte mig ner med min advokat. Och då började domaren och rabbla upp alla hans 8 punkter. Och alla är poliser, specialpoliser utanför.
فلما تتنك تطامي داري فرون دريك تفنجلسات كذا دانيوش كفرده بوالا كتا ودى سربيت اندي وصلو يتزقى جو بوليسوش ناتش Men jag var inte rädd, jag hade frid inombords. Han sa till mig, sanningen gör dig fri. Och de här 28 punkterna, det fanns bevis för 4 bara. Men jag Så jag erkände alla 28 punkter. Och jag sa till dem, den där gamla människan som ni pratar om, som har gjort de här 28 punkterna, han är död. Okej. Mirakel nummer 2. Jag hade en tumör inom i min Det är 2 veckor efter. Jag åker till sjukhuset. De ska operera mig. Och de stoppar in mig i en sån här maskin. Och de har ju haft problem med mig i 2 år. Sen när de tog in mig i den och som tog ut mig så kom läkaren tillbaka med pappret. Och så sa han till mig, någonting stämmer inte. Så jag frågade honom, vad är problemet? Sa jag. Han sa, tumören är borta. Mirakel nummer 2. När de hos Gebra Stausen, till Zila Halaling, Zatachone, inga mirakel i mitt alla halvlugnäpper. När de hos Hujon Dezialkut, doktoren Dezialkut, Hulet Samant, Zanabur Kuzi, basement, Gzjaber Maton Dezina Kainan Dezialing, i Fausen Alakut. När de hos han tror inte, believer är det. Doktor Amaranga är det. Så du är med Salo, ni är den där Burku. Bala en överläkare mätta. Och så må jag göra en mirakel nu alla. Jag ska göra så nu alla. Det blir misskänna le Jesus nu. Amen. När du måste göra så här sing, det säger han, ni tänker gå ning alla kumaling. Amen. Tänker gå nu alla kumzare. När du må mirakel nu arat du må vad Uganda och sering. Så det betyder gen special treatment sattuin. Hulettamet ingen treatment taregalla haluingna. De fallakon treatment moset chilale. Inga yanten testimony samman za sur rette gongan. Förbetun ante ibesaggaun motalna addisun besaggaz gaberin sleraddaw enna demonya vi tro på dig. Namna hallen. Below Ishialu, mihunda mo wade Congo was mihed tachara ineling. Yesus adunyal.
ኢየሱስ አዳነኝ አልኳቸው ዛ ቆሜ ዛው ዝዳኛውን አድኖኛል አልኩ አድኖኛል አልኳቸው ደስ ያለ ለጌታ አው ኢየሱስ እዛ መሰከረላቸው ከዛ በኋላ የወሰነው ውሳኔ ተነጋገሩ ዳኞቹ ጠበቃው እንዴ ምንድነው ይሄ ነገር ግራ ገባው እዛ ደሞ አድቮ እንትኑ ይሄ ምንድነው አቃቤ ህጉ ይወራጫል ምን ይላል አልገባው ግን ሁሉም እንትን ብለዋል ግራ ገብቷቸዋል ምክንያቱም እሱ ላይ የሚያዩት ነጻነት የእግዚአብሔር ነገር ስላለበት ቀደም ብሎ ስለሰራው ማለት ነው ከዛ በኋላ ተነጋገሩና ይሄ ቢቆጠር በወንጀል በፍርድ ቤት ያው 6 7 አመት ያስፈረዳል ግን ይሄ ወደታች እናወርድና የሆነ ማቆያ አለ ሪሃብሊቴሪንግ የሚባል እንከታተልሃለን አንተ ታማኝ ከሆንክ እነተም ኢየሱስ ከደረወጠህ እንከታተልሃለን ብለው ወደ አለ ማቆያ ቦታ አለ በነጻነት ይሄዳል መኖሪያ ተሰጠው የራሱ መኖሪያ ማለት ነው ግን ይሄዳል እዛ ኮንትሮል ያደርጋል ምደምርመራ ሸንት ምርመራ ይሰጣል ምክንያቱም የድራጉ የምናምኑ ቀጠል አልቀጠለም ስለዚህ ይሄ ነገር በዛው ቼክ አደረጉት እሱ ደግሞ ኦን ታይም በሰጣቸው በተሰጠው ጊዜ ይሄዳል ቼክ ያደርጋል ይመጣል ቀደም ብሎ ነው የሚሄደው ዘግይቶ አይሄድም ይሄን ሁሉ ታማኝነቱን አይተው ወደ ኮንጎ አይሄድም እኮ ፓስፖርት የለው ምን የለው የለው ምንም አሁን የሚከታተሉት አሉዛ ይሄ ልጅ ጥሩ እየሄደ ነው እያሉ እንት ሲሉ ከዛ በኋላ አንዱ ፓስተር ወደ ኮንጎ ክሩሴድ ለማድረግ ይሄዳል ያቀዋል በኋላ እሱም መሄድ ፈልጎ ከዛ አመለከተ ለነዙ ለአገልግሎቱ ማለት ነው እና ይሄም አይሆንም ማለት አይሆንም እንዴት ትሄዳለህ መሄድ አለብኝ ከሀገር መውጣት አትችልም እዚህ ነው ምናይህ ምንከታተለ ከሀገር ከወጣህማ የለም አይ መሄድ አለብኝ ስሙ አላችሁ አንድ ጊዜ እንደው ሲነግረኝ ስሙ የአሮጌው በጸጋው እንዲመጣ ትፈልጋላችሁ ወይስ አዲሱን አይደለም እኛ እንፈልግም አዲሱን ለምን ፈልገው እንዳሉት ነግሮኛልና ከዛ በኋላ ሁሉ ነገር አዘጋጅተው ኮንጎ ለአንድ ሳምንት ለስምንት ቀን ሄዶዛ ክሩሴድ ሺ በሺ የሚቆጠር ህዝብ ዛ መስክሮ ከዛም አልፎ ኮንጎ ውስጥ በጣም ኃይለኛ እነዚህ ሞት ፍርድ አደገኞች የተፈረዱበት ፍርድ ቤት ማን የፈረዱበት እስር ቤት ይሄዳል ማንም አይገባ እሱ ግን ሄዶ እኔ እንደዚህ ነኝ ሄጄ መናገር አለብኝ መመስከር አለብኝ ብሎ ማንም ሰው ገብቶ የማይጠይቃቸው የሞት ፍርድ የተፈረደባቸው አደገኞች ውስጥ ገብቶ ሄዶ ተንበርክከው ጌታን ተቀብለው መስክሮላቸው አና ክብር ለእግዚአብሔር ይሁን እና እኔው እሱ ሲናገረው በጣም ዲቴይል ስለሚሆን ጌታ ይባርካችሁ እኔ ያሳጠርኩት ነው ሌላ ቀን ዲቴይሉን ትሰሙታላችሁ ከዛ በኋላ ተመልሶ እዚህ ገባ ማል ተመልሶ መጣ ተከታተሉት በጥሩ ሁኔታ እንትን አለ ከዛ በኋላ ባይብል ስኩል መሄድ ፈልጋለሁ አለ እኛም ንገፋፋው ነበር ስዊድን ውስጥ እነሱ እንደዚህ አለኝ ባይብል ስኩል አትሄድም አሉኝ አዎ እዛ ለከናል ወደ ኮንጎ እኛ እናቀም እንዴት አንተ እግዚአብሔር በጣም ይወድሃል አሉኝ እንደሱ እኮ ነው ያሉኝ ያንተ ኢየሱስ እኛ እናቀም ግን በጣም ነው የሚወድህ ማንንም ሰው እኮ ሄዶ እዛ ያቀም እና ደግሞ አሁን ባይብል ስኩል መሄድ ፈልጋለህ ኖ አሉ አዎ እና ደግሞ እንደዚህ አልኳቸው ኦኬ ታልተፈቀደልኝ እኔ ጋራንቲራት የድሮ በጸጋ አመጣው አልኳቸው ኖ አንፈልግም ኦኬ ወደ ባይብል ስኩል መሄድ ትችላለህ አሉ እና ደግሞ ስጠይቅ የት ነው ስላቸው ሌላ ሲቲ ነው ደግሞ አስማ አይቻልም አልኩ እና ደግሞ ስጠይቁኝ ደግሞ የት ነው ሲሉ ሊቪትስ ኡድ የሚባላል በጣም ወርድ ኦፍ ላይፍ የሚባል እነሱ ደግሞ በጣም የሃይማኖት ሰዎች በጣም ይፈራሉ ኢየሱስ ሲናገር ለምሳሌ ለነሱ በቃ ይንቀጠቀጣሉ ፓወር አለው ኢየሱስ አይደል ፓወር አለው ሃሌሉያ እና ደስ ብሎኝ ኢየሱስ ሲናገር ደግሞ በቃ
سمايل አረጋለው እነሱ سمايل ድሮ አረጋ አላረከም ጎስ سمايل የለም ፈገግታ አለ ነበር ማሁን ፈገግታ ሞልቷል ልቤን ዝጋብረስ ለሞላው በፍቅር በኃይል ስለሰጠኝ ደስ ብሎኝ ነው ፕሮክላሜራም ደሞ አረጋለው እና ይሄን ሁሉ ነገር ዝጋብረስ ሰጠኝ ነው አሳይቶኛል ተተከተለኝ ይሄን ሰጣለሁ አለኝ ፈውሳለሁ ሰላም ሰጣለሁ ላንተም ፈውሳለህ ላንተም ሰላም አለልህ ከፍ ልባችን ብቻ መከፈት አለብን እና ለስለሱ ኢየስ ማለት ነው ለኢየሱስ አሜን አሜን እንዳላችሁ ቶት ስቴክ ፍራም አንድ እርምጃ ወደፊት አንድ እርምጃ ወደፊት መውሰድ እና በጣም ደሞ ብዙ ነገር አለ ግን በጣም ደስ ይለኛል እግዚአብሔር ባርኮኛል እናትና አባቴን እነሱም ይጸልዩኛል የነሱ ጸሎት ኮነ እዚህ የመጣኝ ደሞ አሜን በቃ ሌላ ነገር አይደለም የነሱ ጸሎት ነው መጨረሻ ላይ ደሞ አምስተኛው ሚራክል የሰጠኝን ሚስተር ሞሰጠኝ አይገርም? relationship in Italy family በጣም በጣም ደስ ያለኝን relationship ተሰጠኝ እና ደሞ ሚስተር ሞሰጠኝ አሜን አሜን እና ጌታ ይመስገን አሜን አሜን ፍቅሩ የሱ በቃ አናቆም በጣም ትልቅ ነው አሜን አሜን ክብር ምስጋና ለኢየሱስ ነው አሜን አሜን ከዛ ባይብል ስኩል ጨርሶ እዛ ኢንተርናሽናል ባይብል ስኩል ነው ወርድ ኦፍ ላይፍ ይባላል በስዊድን የታወቀ ነው ኢንተርናሽናል ነው እዛ ገባ ፊት ነው የሚቀመጠው አስተማሪዎቹ ሲነግሩኝ ነው ሲመረቅ ፊት ነው የሚቀመጠው እና አስተማሪዎቹ ሲያስተምሩ ፊት ፊታቸውን የሚያዩ የሆነ ነገር ያልገባ ኮን ስቶፕ አቁም አቁም ምን ማለት ነው ይሄን ነገር በኋላ አስተማሪዎቹ ግራ ገባቸው ይሄ ሰው እንዴት ነው ይያሉ እና ልክ እንደንትን አይኑን አይናቸው ሁሌ ነው የሚገናኘው ወደዱት የሁለት አመት የባይብል ኮርስ በአንድ አመት ተኩል ጨርሶ ወጣ ከዛ በኋላ እዛው ትልቅ እንትን አላቸው የአሬና የስፖርት አስተማሪ ነው እንደምታዩት እዛ አስር ቤትም እንኳን ሆኖ 10 አመት ምናምን የስፖርት መስሪያ ምናምን የለም በጣም አደገኛ ስለሆነ ሰዎቹን እንደዚህ ያደርጋል ያጋድምና እንደዚህ እንደ ብረት ማንሳት ሰዎችን እንደዚህ ያነሳቸዋል እንደዚህ ሰዎቹን ምንም ድንጋይ የለዛ ምን የለ እንጨት የለ ሰዎቹን ግን እንደዚህ ያነሳቸዋል እንደዛ የሆነ ነው ሞራሉ በጣም የተበቀ ሰው ነው እናዛ ተቀጠረ ማለት ነው ማስተማር ጀመረ በየቦታው ይጠሩታል መንግስት ይጠራዋል እና አሁን ቅድም ሲለይ ነበር አፖስትል ትናንት ሰሞኑን ሲነግረኝ ነበር እኔ መበቀል ፈልጋለሁ እዛ ሀገር ያለ ክፉ መናፍስት አንዳንድ ጊዜ ያጋጥሙታል በሚጸልይበት ጊዜ እጁን ጭኖ ይጸልያል አጋንንት ይጮሃሉ ግን ይሄ ብቻ አይደለም እኔ powerful የሆነ revenge የrevenge መንፈስ ያግዛ ያለውን መንፈስ የምመታበት ቅባት ፈልጋለሁ ብለዋል እግዚአብሔር እንግዲህ ይሄ መልእክት ነው እና በጣም ረጅም ጊዜ ነው የወሰድነው ብዙ የምስክርነት ጊዜ አለ ወደፊት እናደርጋለን እና ተባረኩ ስለሰማችሁን ወላጆች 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 ቲንኤጅ የደረሱ ልጆች ያሏችሁ እጃችሁን እጃችሁን ቲንኤጅ ውስጥ የገቡ ምንም መያዝ ያልቻላችሁ ልጆቻችሁን አላችሁ ታለቅሳላችሁ እኛ እንዳለቀስ ነው ግራ ገብቷችኋል ግራ ገብቶን ነበር በቃ ምንድነው ምናደርገው የት ነው ያለው አመት 2 አመት 3 አመት የት እንዳላናውቅም በአለም ዙሪያ ነው የሚዞረው በቃ እግዚአብሔር ግን የጠፉትን ሊፈልግ ነው ልጁን የላከው ይኸው የኛን ልጅ ካገኘው የናንተም ይገኛሉ ይሄ አምናችሁ ተቀበሉ ይሄንን የመጨረሻ መልእክቴ ነው እግዚአብሔር ይባርካችሁ ለምወደው አፖስትል ጊዜውን እሰጣለሁ ደስ ያለው ለጌታ ክብር ጭብጨባ ለታ ዘ እልልታ ያለው ጭብጨባ ለጌታ እና መስግነ ሃሌ እና መስግነ ሃሌ